ሰላም ጤና ይስጥን አድማጭ ተመልካቾቻችን ይህ ነጻ አንደበት የኢትዮ ኒውስ የመረጃ ጊዜያችን ነው በዚህ የመረጃ ጊዜያችን የተለያዩ መረጃዎችን አሰባስበን ወደ እናንተ መተናል መረጃዎችን ወደ እናንተ እያደረስኩ አብሬያቸው ወይም ቆየው በለጠ ካሳ ነኝ በአማራ ክልል እንግዲህ ከጎንደርስ ከምንጃር እንደዚሁም ደግሞ ከሸዋሮዊት ከፍኖት ሰላም በርከት ያሉ መረጃዎችን ነው እየያዝ ነው እነዚህም መረጃዎች በቅደም ተከተል ወደ እናንተ እያደረስኩኝ አብሬያቸው ቆያለሁ በድጋሚ እናንተ ማምራቸው እንድትቆዩ ጋብዛለሁኝ ወደ መረጃዎቹ ነው ሄደው መረጃዎችን ምንጃር አካባቢ ያገኘናቸውን መረጃዎች ማስቀደም ነው የምጀምረው በምንጃር ወረዳ በተለያዩ አካባቢዎች ትላንትና ውጊያ እንደነበር ነው የመረጃ ምንጮች የሚገልጹት በተለይ አረርቲ ከተማ በሁለት መውጫ አካባቢዎች ከባድ ውጊያ እንደነበር ነው የተገለጸው ወሊንሶ ተብሎ የሚጠራው የደብረ ብርሃን መውጫ እንዲሁም ደግሞ እንዶር ተብሎ የሚጠራው የቆለኛ መግቢያ እየተባለ የሚጠራው የከተማ መውጫ አካባቢዎች እስከ ምሽቱ አንድ ሰዓት የደረሰ እስከ ምሽቱ ድረስ የዘለቀ ከፍተኛ ውጊያ ተደርጓል በዚህም ከፍተኛ የሆነ ሰብአዊ ቁሳዊ ውድመት መድረሱን ነው የመረጃ ምንጮች እየገለጹት በተለይ እንዶድ ተብሎ በሚጠራው አካባቢ በነበረው ውጊያ እንደዚሁ ከፍተኛ ጉዳት ደርሷል ነው የሚሉት የደረሰውን ጉዳት በተመለከተ ዛሬም ያልተነሱ በርካታ አስከሬኖች ስለመኖራቸው ነው የመረጃ ምንጮች የሚገልጹት በእነዚህ ከአረርቲ ከተማ ዙሪያ ካሉት ውጊያዎች ባሻገር በሁለት የተለያዩ የምንጃራ አካባቢዎችም እንደዚህ ውጊያ እንደነበር ነው የመረጃ ምንጮቻችን የገለጹት አንደኛው ሸንኮራ ወይም ደግሞ ባልጭ እየተባለ የሚጠራው አካባቢ በመረር ተብሎ የሚጠራ ቦታ ላይ መከላከያ ካምፕ ነበር በዚህ ካምፕ ላይ ተኩስ ከተከፈተ በኋላ ነው በአካባቢው ውጊያ ተቀስቅሶ የዋለው ውጊያው እንደዚሁ ለረጅም ሰዓታት የዘለቀ እንደነበር ሲገልጹ የመረጃ ምንጮች በዚህ ውጊያ በመከላከያ አባላትም በፋኖ ኃይሎች ላይም ከፍተኛ ጉዳት ከመድረሱ ባሻገር አራት ያልታጠቁ ሰዎች በአካባቢው ስለመገደላቸው የመረጃ ምንጮቻችን ይህንን ከቦታው አድርሰዋል ዚህ ሸንኮራ አካባቢ እነዚህ ሰዎች የተገደሉ ዛሬ የቀብር ስነ ስርአታቸው እንደሆነ ነው የሚገልጹት አራት ያልታጠቁ ሰዎች በዚህ ውጊያ እንደዚሁ እግዲህ ሰለባ ሆነዋል ማለት ነው በአጠቃላይ አረርቲና እዚህ ሸንኮር አካባቢ የነበረው ውጊያ እስከ ምሽቱ አንድ ሰዓት ድረስ የዘለቀ ሲሆን ዛሬ ግን ሌሊቱን ተኩስ ቆሞ ማደሩን አረርቲ አካባቢ ግን አሁንም ከፍተኛ ውጥረት መኖሩን ነው የመረጃ ምንጮች የገለጹት በተለይ ቆለኛ መግቢያ እየተባለ በሚጠራው የከተማ በር አካባቢ አሁን ከፍተኛ ውጥረት አለ እንደውም ወደ ውጊያ ሊቀየር ይችላል ያለው ውጥረት ከፍተኛ ስለሆነ ነው የሚሉት የመረጃ ምንጮቻችን እዛው ምንጃር ሌላ አራተኛው ተኩስ ወይ ደግሞ ውቂያ የነበረበት አካባቢ አውራ ጎዳና አካባቢ እንደሆነ ነው የመረጃ ምንጮች የሚገልጹት አውራ ጎዳና እንግዲህ ሰሞኑን የኦሮሚያ ልዩ ሀይል ገብቶ የአካባቢውን የአማራ ክልል የአስተዳደር መለያዎችን አንስቶ አካባቢው ላይ ከሰፈረ በኋላ ነው ትናንት በአካባቢው ተኩስ ድምፅ የነበረው በአካባቢው ከፍተኛ የሆነ የተኩስ ድምፅ እንደነበር ከመገለጹ ውጭ ስለደረሰው ጉዳት ወይም ደግሞ በአካባቢው ከኦሮሚያ ልዩ ሀይል ጋርም ከመከላከያ ጋርም በነበረው ሁኔታ በቦታው ላይ ተለዋጭ ነገር ስለመምጣቱ ወደ ከተማው ስለመገባቱ ወይም አለመገባቱ የደረሰ መረጃ የለም ግን በዚህም አካባቢ ውጊያ እንደነበር ነው የመረጃ ምንጮች የሚገልጹት ያው እንግዲህ እንደሚታወቀው አውራ ጎዳና ቀበሌ በአማራ ክልል ሸዋ ምንጃር ሸንኮራ ወረዳ የምትገኝ ቀበሌ ነች ቀበሌ የኢትዮጵያና ና የጅቡቲ ዋናውን የባቡርም የአውራ ጎዳና መስመርም ተከትላ የተመሰረተች ከተማ ስትሆን በተለያየ ጊዜ በኦሮሚያ ክልል የምስራቅ ሸዋ ዞን የፈንታሌ ወረዳ አካባቢ ተወካዮች የባለቤትነት ጥያቄ ሲያነሱ ቆይተው ሰሞኑን በአማራ ክልል ባለው ሁኔታ ምክንያት መከላከያን ተከትሎ የኦሮሚያ ክልል የጸጥታ አባላት ወደ ከተማው በመግባት ታፔላ መትከል ኮርክ የሚል ስያሜ መስጠት በኦሮሚያ ክልል ውስጥ እንደምትገኝ አዲስ ማስታወቂያ መለጠፋቸው እና በከተማ ውስጥ ደግሞ ከፍተኛ የሆነ ዝርፊያ መፈጸሙ ና ከከተማ 1200 የሚደርሱ የአካባቢ ነዋሪዎች ተፈናቅለው አሁን በአስቸጋሪ ሁኔታ ውስጥ እንደሚገኙ እንግዲህ ባለፈው ሳምንት በተከታታይ የቀበሌው አስተዳደር አቶ ሙሳ ለኢትዮ ኒውስ የገለጹት ነው አሁን እስካሁን ድረስ ተፈናቃዮቹ ወደ ከተማው ስለመመለሳቸው የተገለጸ ነገር የለም ተፈናቃዮችም እስካሁን ድረስ የደረሳቸው ድጋፍ እንደሌለ ነው መረጃዎች የሚያሳዩት ከምንጃር አካባቢ ወደ ሌላው የሸዋ አካባቢ ስንመጣ ሸዋ አካባቢ ያለውን ነው የምናገኘው ሸዋ ሮቢት አካባቢ ኩሬ በረት ተብሎ የሚጠራው አካባቢ ራስ አካባቢ ማለት ነው በራሳ ቀጠና በረት አካባቢ አሁን የተኩስ ድምጽ ይሰማል ነው የሚሉት የመረጃ ምንጮች ብዙ አይደለም አልፎ አልፎ ነው የተኩስ ድምጽ የሚሰማው ሰሞኑን በዚህ አካባቢ ራስ አካባቢ በነበረ የቤት ለቤት ግድያ በርካታ ሰዎች መገደላቸውን በኢትዮ ኒውስ ማድረሳችን ታውቃል ስምንት የሚሆኑ ሰዎች በትላንትና ለት ጊዮርጊስ ቤተክርስቲያን በአካባቢ የቀብር ስነስርዓታቸው ሲፈጸም ሌሎቹ ደግሞ ወደ እየተወለዱባቸው ቀበሌዎች አስከሬኖቻቸው መላካቸውን ነው የገለጹት የመረጃ ምንጮቻችን ሸዋሮ ቤት እንደገና የባጃጅ እንቅስቃሴ እንዲቆም መታዘዙንም የመረጃ ምንጮቻችን ገልጸው አሁን የባጃጅ እንቅስቃሴ በሸዋሮ ከተማ እንደሌለ ነው የሚገልጹት በከተማው ውስጥ እንደገና ውጥረት መኖሩንም መረጃዎች ይጠቁማሉ አሁንም በከተማ አንዳንድ አካባቢዎች የፋኖ አባላት ይታያሉ በዋናው መንገድ ማረቢያ ቤትን ጨምሮ ግን የመከላከያ የአድማብተና ና የአካባቢ የሚሊሻ አባላት ወይም ደግሞ የመንግስት የጸጥታ ኃይሎች በጥምረት እንደሚታዩ ነው የሚገልጹት የመረጃ ምንጮቻችን ከነዚህ መረጃዎቻችን ወደ ጎንደር ነው የምንሄደው ጎንደር ከተማ ያለውን አሁናዊ ሁኔታ በተመለከተ ያጠናቀር ነውን መረጃ ከዚህ እንደሚከተለው ነው የምናቀርበው ጎንደር በተመለከተ አሁን በጎንደር ከተማ በተለያዩ አካባቢዎች የተኩስ ድምጽ ይሰማል ነው የሚሉት የመረጃ ምንጮቻችን ከሌሊቱ 10 ሰዓት ጀምሮ እስከ ጠዋቱ 4 ሰዓት ድረስ በተለይ ቀበሌ 18 ተብሎ በሚጠራው አካባቢ ውጊያ መኖሩን የከተማ ውስጥ ውጊያ መመልከታቸውን የመረጃ ምንጮች ገልጸው በዚህ በተለይ ከኮሌጅ እስከ ዮሐንስ ቤተክርስቲያን ድረስ ሁለት ፓትሮሎች ወደሞ ደግሞ ሁለት ወታደራዊ ተሽከርካሪዎች ተቃጥለው መንግታቸውና ሌሎች ሁለት የሚደርሱ ደግሞ ጉዳት ደርሶባቸው ተመልክተናል አሉ ዘው ያሉ የመረጃ ምንጮቻችን በሌላ ሶስተኛ ፖሊስ ጣቢያ እንደዚሁ ጥቃት ተፈጽሞበታል የመረጃ ምንጮቹ የፖሊስ አዛዦችን ጨምሮ ሌሎች የፖሊስ አባላት ላይም ጉዳት መድረሱን ይገልጻሉ በዚህ ከኮሌጅ እስከ ዋንስ ባለው ድረስ እስካሁን ድረስ ያልተነሱ ከዘጠኝ በላይ አስከሬኖችን ተመልክቻለሁ ሲል አንድ የኢትዮ ኒውስ የመረጃ ምንጭ ከአካባቢው ይህንን አረጋግጧል አሁን በአካባቢው በአንዳንድ አካባቢዎች ከፍተኛ ውጥረት ሲኖር በአንዳንድ አካባቢዎች ደግሞ የተኩስ ድምፅ እንደሚሰማ ነው የተገለጸው በአማንኤል ፋሲለደስ እና ከወለቃ አቅጣጫ ከባድ መሳሪያ እየተተኮሰ እንደሆነ ሲገልጹ ከአዘዞ አቅጣጫ ደግሞ በርካታ ታንኮችና ብረት ለበሶች ወደ አባ ሳሙሉ ደግሞ ወደ ጎንደር ከተማ አቅጣጫ ሲንቀሳቀሱ ተመልክተናል ነው የሚሉት የመረጃ ምንጮቻችን ዳቦ ማራኪ መድህን ያለም አቡነሀራ ወንፊት ተራራ አካባቢዎች ደግሞ የፋኑ አባላት እንደሚገኙ በነዚህ አካባቢዎች ና እንደዚሁም ደግሞ ወደ አራዳም ጫፍ እንደሚገኙ ሲገልጹ ፒያሳን ደብረ ብርሃንን ዞን ጽፈት ቤት ከንቲባ ጽፈት ቤትን እና ጨምሮ ደግሞ አሁንም በርካታ የመንግስት የጸጥታ አባላት ወይ ደግሞ የሚሊሻ የፖሊስና የመከላከያ ጥምረት እንደሚታይ ነው የሚገልጹት ከተማ ውስጥ ያለው ሁኔታ በአጠቃላይ ሲታይ አንዳንድ አካባቢዎች ከፍተኛ ውጥረት አንዳንድ አካባቢዎች ደግሞ ተኩስ የሚሰማ ሲሆን በብዙ አካባቢዎች ግን ሰዎች ከቤተ ክርስቲያን ሲመለሱና መደበኛ እንቅስቃሴ ተመልክተናል ሲሉ የመረጃ ምንጮች በከተማው ግን የትራንስፖርት አገልግሎት ግን ሙሉ በሙሉ ተቋርጧል ነው የሚሉት በዚህ ምክንያት ከአዘዞ ወደ ጎንደር በተለምዶ እንግዲ 18 አካባቢ አሁን ተኩስ በመኖሩ ምክንያት ወደ ሁለቱን የከተማዋን ክፍሎች መገናኘት በማይቻል ብሎ የተቆራረጡት ነው የሚሉት የመረጃ ምንጮቻችን ከዚህ በመነሳት እንግዲህ በከተማ ውስጥ አሁን ወደ አካባቢው መከላከያ ንብረት ለበስ ይዞ ከተለያዩ አቅጣጫዎች መንቀሳቀሱን ተከትሎ የፋኖ ታጣቂዎች ደግሞ ከላይ በተገለጹት አካባቢዎች መኖራቸው ተከትሎ በከተማ ውስጥ እንደገና ከባድ ውጊያ ሊቀሰቀስ ይችላል የሚል ግምት እንዳላቸው ነው የመረጃ ምንጮች የገለጹት ወንፊት ተራራ ተብሎ ከሚጠራው ትይዩ ባለው ቦታ አሁን በዚህ ከባድ ተኩስ እና ውጊያ እየተደረገ እንደሆነ ይገልጻሉ ከዛ ባሻገር ግን በርካታ ወጣቶች አሁንም በከተማው ዋና ዋና መንገዶች እንደዚሁ ሲንቀሳቀሱ ይታያሉ ነው የሚሉት በነበረው የ1ስ ሰዓት እስከ አራት ሰዓት በነበረው ውጊያ የሚሊሻ አባላት እና የሚሊሻ ሀላፊዎች ጭምር ከፖሊስ አባላት ባሻገር ስለመገደላቸውም የወጡ መረጃዎች ያሳያሉ በተለይ የማራኪ ክፍለ ከተማ ፖሊስ የሚሊሻ ሀላፊዎችን ጨምሮ ሌሎችም የሚሊሻ አባላቶች እንደዚሁ ስለመገደላቸው ነው መረጃዎች የወጡት በተለይ እነዚህን የሚሊሻ አባላት በተመለከተ ቀናት በፊት በከተማው ውስጥ የፋኖ አባላት ናቸው በሚል በወጣቶቹ ላይ ከፍተኛ ጫና ሲፈጥሩ ነበር የሚሉ መረጃዎችም አብረው መጥተዋል መንገድ የውስጥ ለውስጥ መንገዶችን ጨምሮ ከላይ የገለጽ ናቸው መንገዶች አሁንም እንደተዘጉ ናቸው ከጎንደር ከተማ በአቅራቢያ እንግዲህ ጎንደር ዛሬ ያለው ሁኔታ ይህንን ነው የሚመስለው በተለዋዋጭ ሁኔታ ውስጥ መሆኑን ግምት ውስጥ ማስገባት ያስፈልጋል አድማ የተመልካቾቻችን ከጎንደር አቅራቢያ ሰሞኑ ውድቂያ ሲደረግበት የነበረው ደንቀዝ አካባቢ ትላንትና ከዚህ አካባቢ መከላከያ ስለመውጣቱ ነው የመረጃ ምንጮች የገለጹት በአካባቢ በነበረው ውጊያ የደንቀዝ ኢየሱስ ቤተክርስቲያን አስተዳዳሪ ቄስን ጨምሮ ሌሎች በርካታ ንጹሀንም ስለመገደላቸው የወጡ መረጃዎች ያሳያሉ ዚህ አካባቢ በነበረው ውጊያ በሰሞኑ መረጃዎቻችን እንዳደረስ ነው ከፍተኛ ጉዳት መድረሱን ነው የሚገልጹት ከጎንደር ወደ ጋይንትና አካባቢው ስንመጣ ጉና አካባቢ ጥጥራ ዳሞ ተብሎ የሚጠራ አካባቢ እና ከክምር ድንጋይ ወጣ ብሎ የድርቋ የምትባል አካባቢዎች የተኩስ ድምፅ እንደሚሰማ ና በተለይ ጥጥራ አካባቢ ደግሞ መንገዶች ሁሉ ስለመዘጋታቸው ነው መረጃዎች የሚጠቁሙት ከተኩሱ ባሻገር ወደ ንፋስ መውጫ ከተማ አካባቢ እንደዚሁ እንቅስቃሴ መቆሙና የደብረ ጋይንት መንገድ መዘጋቱን የትራንስፖርት እንቅስቃሴ መቆሙን ነው መረጃዎች የሚገልጹት ከስቴ አካባቢ እንደዚሁ መከላከያ እየወጣ ስለመሆኑ ይገልጻሉ የመረጃ ምንጮቻችን ጋሳኝ አካባቢም እንደዚሁ መንገድ ዝግ መሆኑን አብረው ጥቆማ አድርሰዋል አዘዞ ጀምሮ እስከ አየር ማረፊያ ወደ ጎንደር ስንመለስ ማለት ነው እስከ አየር ማረፊያ ድረስ ግን አሁንም በብዛት የመንግስት የጸጥታ አባላት ናቸው የሚገኙት ነው የሚሉት ታሽካይንት ሰሞኑን ገብቶ የነበረው መከላከያ ሌሊቱን ከከተማው እና ከአካባቢው መውጣቱንም የመረጃ ምንጮቻችን ይህንን ገልጸዋል እብናት ከተማ ወደ አዲስ ዘመን መውጫ አምቦ አካባቢ አሁን በዚህ ሰዓት የተኩስ ድምፅ እንደሚሰማም የመረጃ ምንጮቻችን ይህንን ገልጸዋል እንግዲህ በነዚህ አካባቢዎች ያሉት ዋና ዋና መረጃዎች እነዚህ ነው እነዚህ ናቸው ምናልባት ምናልባት በተለዋጭ ሁኔታ ውስጥ መሆኑን ግን ግምት ውስጥ በማስገባት ጎንደር አካባቢ ያለውን ሁኔታ በዝርዝር እየተከታተል በሌላ የመረጃ እሳታችን ነው የምንመጣው ጎንደር እንግዲህ ከነሐሴ መጀመሪያ ሳምንታት ጀምሮ እስካሁን ድረስ በከተማ ውስጥ ምንም አይነት የተኩስ ድምፅ ሳይሰማ ለረጅም ጊዜያት የቆየ አካባቢ መሆኑ ይታወቃል አሁን ጎንደር እንግዲህ ዛሬ ከሌሊቱ 10 ሰዓት ጀምሮ በአካባቢው የተኩስ ድምፅ መሰማቱን በአንዳንድ አካባቢዎች የፋኖ ታጣቂዎች ስለመግባታቸው ነው መረጃዎች እየጠቆሙ ያሉት ከነዚህ አካባቢ መረጃዎቻችን ወደ ምራብ ወሎ መረጃዎቻችን ስንመጣ ምራብ ወሎ ወግዲ ከተማ አቅራቢያ እንደዚሁ ከፍተኛ ውጥረት መኖሩን የመረጃ ምንጮች ጠቁመው በጤፍ አዝመራ ላይ ሳይቀር የመንግስት የጸጥታ አባላት ምሽግ እየቆፈሩ ነው በጤፍ አዝመራችን ላይ ምሽግ ለምን ትቆፍራላችሁ ብለው በጠየቁ አርሶ አደሮች ላይም እንደዚሁ ድብደባ ተፈጽሞባቸዋል ነው የሚሉት በተለይ አየሌ ተብሎ በሚጠራው ቀበሌ ላይ ነው ይሄ በአርሶ አደሮች ላይ ድብደባ እየተፈጸመ ነው የሚሉት ሌላው እዛው ከተማ አካባቢ ስድስት ሴቶች እስካሁን ስለመደፈራቸው የወጡ መረጃዎች ያመላክታሉ ነው የሚሉት ከእነዚህ ውስጥ እንግዲህ የሶስቱን ሴቶች ስምዝርዝር ዝርዝር የመረጃ ምንጮች ለኢትዮ አድርሰዋል እንግዲህ በሰሞኑን መካነ ሰላም ከተማን ጨምሮ በተለያዩ አካባቢዎችም ሴቶች እየተደፈሩ ስለመሆናቸው መረጃ ማድረሳችን ይታወቃል በዚሁ ቀጠና መካነ ሰላም ከተማ በትላንትናው ሁለት ሶስት የባጃጅ አሽከርካሪዎች ማምሻውን ተረሽነዋል የሚል መረጃ ነው ያለው ይህ እንግዲህ ሰሞኑን በመካነ ሰላም ከተማ አቅራቢያ የመቅደላ አምባ ዩኒቨርሲቲ ዋለሊ ካምፓስ ላይ ሌሊት ውጊያ መኖሩ በወቅቱ በሌሊት የደፈታ ጥቃት ወይ ጥቃት መፈጸሙን ስንገልጽ ነበረ በዚህ ምክንያት ነው በወጣቶቹ ላይ ፋኖ ታመላልሳላችሁ ለፋኖ መሳሪያ ታቀርባላችሁ በሚል እነዚህ ወጣቶች ትላንትና ግድያ የተፈጸመባቸው ብለዋል የመረጃ ምንጮቻችን እንግዲህ ባለፈውም እንግዲህ አንድ የባህር ዳር ዩኒቨርሲቲ የህክምና ተማሪን ጨምሮ ሌላ የባጃጅ አሽከርካሪ የሰዓት ላፊ ገደብ ተላልፈሃል በሚል መካነ ሰላም ላይ ግድያ ተፈጽሙባቸው በአካባቢው በከተማ ነዋሪዎች እንደዚሁና በሌሎች አካባቢ ነዋሪዎች ላይ ይሄ ቅሬታ ፈጥሮ ወደ ሰላማዊ ሰልፍ ለመውጣት እንቅስቃሴ እንደነበር ስንገልጽ ነበረ ዛሬ እንግዲህ በተመሳሳይ ሶስት የባጃጅ አሽከርካሪዎች ከፋኖ ጋር ግንኙት አላችሁ ተብሎ ተገድለዋል ነው የሚሉት የመረጃ ምንጮቻችን ከመካነ ሰላም ወደ ገነቴ አካባቢም በተመሳሳይ ገነቴ አካባቢ እንደዚሁ አልፎ አልፎ የተኩስ ድምፅ ይሰማል ነው የሚሉት የትራንስፖርት አገልግሎት ከመካነ ሰላም ወደ ደሴ እስካሁን ድረስ ዝግ እንደሆነ ነው የመረጃ ምንጮቻችን የሚገልጹት በዚሁ ወደ ደሴ ዙሪያ መረጃዎቻችን ስንሄድ ከደሴ አቅራቢያ በሚገኘው ኩታቨር ወረዳ ከኩታቨር አካባቢ በተለይ ካላንሻ ሜዳ ወደ መስቀላ እና ቁንዲ ተብሎ ወደሚጠሩ ተራሮች ዛሬ የከባድ መሳሪያ ድብደባ እየተደረገ መሆኑን ነው የመረጃ ምንጮች የሚገልጹት ከዚህ ድብደባ ባሻገር አምባሰል ወረዳ ውጫሌ አካባቢ ጭሳ ተብላ የምትጠራ ቦታ ላይ በ ላይ በነበሩ የፖሊስ አባላት ላይ በተፈጸመ ጥቃት እንደዚሁ ጉዳት መድረሱን ነው የመረጃ ምንጮች የጠቆሙት ይሄ ቦታ ጭሳ ወደ ጊራና መገንጣይ አካባቢ የአድማ ብተና ፖሊስ አባላት ጥበቃ ላይ እንዳሉ ነው ጥቃት ተከፍቶባቸው በርከት ያሉት ተገድለዋል የሚሉት ከዚሁ ከአምባሰል አቅራቢያ በምትገኘው ሀይቅ ከተማ አካባቢም እንደዚሁ ማምሻውን የተኩስ ድምፅ ይሰማ ነበር ብለዋል የመረጃ ምንጮቻችን በሀይቅ ወይም ደግሞ ተውለደሬ ወረዳ ና በአምባሰል ወረዳ መካከል በሚገኙ ቦታዎች ነው ትላንት ማምሻውን የተኩስ ድምፅ የነበረው ሲሉ ማምሻውን ሀይቅ ከተማ የስልክ አገልግሎት ተቋርጦ የነበረ ቢሆንም እንደገና ከሰዓታት በኋላ መመለሱን ነው የመረጃ ምንጮቻችን የገለጹት ሀይቅ ይሰማ የነበረውን ተኩስ ተከትሎ ከቦሩ ስላሴ አቅጣጫ በርካታ ወታደራዊ ተሽከርካሪዎች ወደ አካባቢው ሲያቀኑ ተመልክተናል ሲሉ በአካባቢ ያለውን ውጥረት የመረጃ ምንጮቻችን በዚህ ልክ ነው የሚገልጹት ሌላ ዛው ደቡብ ወሎ ያሉ መረጃዎቻችን ስናጠናክር የምናገኘው ደላንታን ነው ደላንታ እና አካባቢውን በተመለከተ አዲስ የደረሰን መረጃ አለ በደላንታ ወደ ደላንታ አካባቢ ከስድስት አቅጣጫዎች በመንግስት ሀይሎች ተከፍቶ የነበረው ውጊያ ትናንትና ማምሻውን መቆሙን ነው የመረጃ ምንጮች እየገለጹት ከተንታ ከኩታበር ከወልዲያ በር ከአሁን ተገኝ በፀሐይ መውጫ እንደዚሁም ደግሞ ከዋድላ በጋሸና በኩል ወደ ከተማው ከፍተኛ ተኩስ ሲሰማ እንደነበር ሰሞኑን ገልጸው በተለይ ከጋሸን አቅጣጫ ወደ ደላንታ የተለያዩ አካባቢዎች በተተኮሰ ከባድ መሳሪያ በሰዎች ላይ ጉዳት መድረሱን አራት ያልታጠቁ ሰዎች ስለመገደላቸው 012 ቀበሌ ላይ ጨጎማ ትምህርት ቤት ተብሎ የሚጠራው ትምህርት ቤት በከባድ መሳሪያ ምክንያት መውደሙንም የመረጃ ምንጮቻችን ገልጸው ትላንትና ማምሻውን መከላከያ ወገል ጤና ከተማ መግባቱንም እንደዚሁ ለኢትዮ ተናግረዋል እንግዲህ መከላከያ ወደዚህ አካባቢ የገባው ከሁለት ወራት በኋላ እንደሆነ ነው የሚገልጹት በዚህ ምክንያት ወገል ጤናና አካባቢው በርካታ ነዋሪዎች በስጋት ምክንያት ከተማውን ለቆማምሻቸውን ወጥተዋል በተለይ ወጣቶች ከከተማ ስለመውጣታቸው ነው የመረጃ ምንጮች የሚገልጹት ህ በዚህ በወገል ጤና በሰኔ መጨረሻ ጀምሮ ለበርካታ ጊዜያት የፋኑ አባላት በከተማ ውስጥ ይኖሩ ነበር ከዚህ ጋር ግንኙነት አላችሁ በሚል ወጣቶች ግድያ ሊፈጸምብን ይችላል ወይ ደግሞ ስራት ሊፈጸምብን ይችላል በሚል ነው በርካታ ወጣቶች ከተማውን ለቀው የወጡት ነው የሚሉት የመረጃ ምንጮቻችን ከደላንታ እንደዚ ከወገል ጤና ማለት ነው ወደ ጎሽ በረታ አካባቢ የከባድ መሳሪያ ሲተኮስ ሰምተናል ነው የሚሉት ይህ እንግዲህ ወገል ጤና በጎሽ ሜዳ በኩል ወደ አምባሰል ደሴ የሚወስደውን መንገድ ተከትሎ ያለው ውጊያ ነው ከታች ካላንሻ ሜዳ ኩታበራ አካባቢ ስናቀርበው የነበረው መረጃ በዚህ አካባቢ ነው በአምባሰል የተለያዩ አካባቢዎች ዛሬም ውጊያዎች መኖራቸውን ነው የመረጃ ምንጮቻችን የገለጹት ከዚህ ባሻገር በደቡብ ወሎ እና ሰሜን ወሎ ከወልዳያ ወደ ደሴ ያለው የትራንስፖርት አገልግሎት ላንት ከሰዓት በኋላ ጀምሮ መቋረጡን ነው የገለጹት የመረጃ ምንጮቻችን ዛሬ የትራንስፖርት አገልግሎት በዚህ ሰዓት ስለመጀመር አለመጀመሩን በአካባቢው መረጃ ለማጣራት ያደረግ ነው ሙከራ አልተሳካም እንግዲህ በዚህ ምክንያት በተለይ ሀይቅ እና ጭሳ ተብሎ አካባቢ በነበሩት ተኩሶች ምክንያት ሊሆን ይችላል የትራንስፖርት አገልግሎት የተስተጓጎለው ነው የሚሉት የመረጃ ምንጮቻችን ከነዚህ መረጃዎቻችን ወደ ሰሜን ወሎ ቆቦና አካባቢው ስንሄድ በቆቦና በአካባቢው ላለፉት ሁለት ቀናት ውጊያ እንደነበር ነው የመረጃ ምንጮቻችን የሚገልጹት በተለይ ቆቦ የላስታ መገንጣያ ወይ ደግሞ ንጉስ ጋሊ ተራራ እየተባለ በሚጠራው አካባቢ ለሁለት ቀናት በነበረ ውጊያ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ደርሷል ብለዋል የመረጃ ምንጮቻችን በዚህ አካባቢ ያለው ውጊያ ትላንትና የቆመው በአካባቢው መከላከያ ከአካባቢ መውጣቱን ተከትሎ ነው ከዛ በፊት ከፍተኛ ጉዳት ስለመድረሱ ነው የመረጃ ምንጮች የሚገልጹት በዚህ አካባቢ በነበረው የከባድ መሳሪያ ተኩስ ከተዋጊዎቹ ባሻገር በአካባቢ ነዋሪዎች ላይም እንደዚሁ ጉዳት ስለመድረሱ ይገልጻሉ የመረጃ ምንጮቻችን የማሽላ አዝመራዎችን ጨምሮ የቁም እንሳት ጭምር በከባድ መሳሪያ ስለመገደላቸው ይገልጻሉ በአካባቢው ሶስት ሰዎች እንደዚሁ የመቁሰል አደጋ ደርሶባቸዋል ይላሉ እነዚህ ያልታጠቁ ሰዎች ናቸው ቆቦ ከተማ ጮቤበር አካባቢ ከከተማ ወጣ ብሎ ማለት ነው እዚህ አካባቢ አሁን በዚህ ሰዓት ከፍተኛ ውጥረት መኖሩንም የመረጃ ምንጮች ለኢትዮ ኒውስ ይህንን አድርሰዋል ቆቦ ከተማን በተመለከተ በአንዳንድ የከተማው አካባቢዎች የፋኖ ታጣቂዎችንም ተመልክተናል ላሉ የመረጃ ምንጮቻችን በአንዳንዱ የከተማው አካባቢዎች ደግሞ እንደዚሁ አውራ ጎዳናውን ጨምሮ የመከላከያ እና የአድማብተና አባላትን በብዛት ተመልክተናል ሲሉ ነው ይህንን ለኢትዮኒውስ ኒውስ የገለጹት ሌላው መረጃችን ወደ እዚህ አዲስ አበባ ና አካባቢው የሚያመጣን መረጃ ነው በአዲስ አበባ እና በአዲስ አበባ ዙሪያ ባሉ አካባቢዎች አሁንም እንደገና ሰዎች የታሰሩ መሆናቸው ነው የተገለጸው በተለይ ከፋኖ ጋር እንቅስቃሴ እንቅስቃሴ ጋር ግንኙት አላችሁ በሚል እየተጠረጠሩ ነው የሚያዙት አብዛኞቹ የአማራ ተወላጆች ናቸው አሁንም እየተያዙ ያሉት ዛሬ እንኳ ከአዲስ አበባ በተለይ ከአዲሱ ገቢ አካባቢ በርካታ ሰዎች ስለመታሰራቸው ለኢትዮ እየደረሱ መረጃዎች ያሳያሉ ከዚህ ባሻገር በአዲስ አበባ የህትመት ቤቶች ላይ ከፍተኛ ፍተሻ ቁጥጥር እየተደረገ መሆኑን የመረጃ ምንጮቻችን ገልጸዋል ለመስቀል ባል የሚሆን ቀይቢጫ አረንጓዴ ቢጫ ቀይ ያለባቸውን እንዲሁም የተለያዩ በራሪ ጽሁፎችን ታዘጋጃላችሁ ታትማላችሁ በሚል እነዚህን እንዳያትሙ ማስጠንቀቂያ መስጠት እንደዚሁም ደግሞ እንዲህ አይነት ህትመቶች ተገኙባቸው ደግሞ ማተሚያ ቤቶች ጭምር እየተዘጉ ስለመሆናቸው ነው የደረሱን መረጃዎች የሚያሳዩት ሽሮ ሜዳ አካባቢ ይህንን ስራ በመስራት ህትመት ስራ ላይ ተሰማርቸ ነበር ያሉ የመረጃ ምንጫችን በቲሸርቶች አረንጓዴ ቢጫ ቀይ ህትመት ያለባቸው ቲሸርቶች በመገኘታቸው ማተሚያ ቤቴ ላልታወቀ ጊዜ ተዘግቶብኛል ሲል ለኢትዮ ኒውስ ያደረሱት መረጃ ያሳያል ወደ አማራ ክልል እንመለስና ጎጃምና አካባቢው ያሉ መረጃዎችን እናስከትል ወደ መጀመሪያው መረጃችን የምናገኘው ፍኖት ሰላም ና አካባቢ ያለው ነው በፍኖት ሰላም ከተማ ዛሬም በከተማው የተለያዩ አካባቢዎች ከፍተኛ ውጥረቶች መኖራቸውን ነው የሚያሳዩት እንግዲህ ላለፉት አራት ቀናት የነበረው ውጊያ ባለፈው አርብ ከሰዓት በኋላ ጀምሮ ቆሞ የነበረ ቢሆንም ዛሬም በከተማው እንደገና ውጥረቶች አሉ አሁን በአካባቢው ፍኖት ሰላም አካባቢ ካለው ውጥረት ባሻገር በተለይ ደግሞ ሆስፒታሉ አካባቢ ጉዳት በመድረሱ ምክንያት አሁን በአካባቢው በሽተኞችን ወላዶችን ለማስተናገድ ከፍተኛ ችግር መፈጠሩን ነው የገለጹት ባለፈው የሆስፒታሉ ጀኔሬተር ወደሞ የመብራት ምንጩ ነው የሚያገለግለው ጀኔሬተር በከባድ መሳሪያ መመታቱን ተከትሎ አምስተኛ ቀኑን ይዘል ሆስፒታሉ እንግዲህ ከመብራት ጋር በተያያዙ ስራዎች ምክንያት አገልግሎቱ ከተስተጓጎለ ሰሞኑን እንግዲህ በወሊድ እና በሌላ ደራሽ ህክምና ወደ ሆስፒታሉ የሄዱ ሰዎች ይህን ማግኘት ሳይችሉ ቀርተው ህይወታቸው እያለፈ መሆኑን ነው የሚያመላክቱት በአለፈው ሌላ መረጃ የደረሰን ፍኖ ሰላም አካባቢ በሆስፒታሉ አካባቢ ተኝተው የነበሩ ወጣቶች በመገደላቸውንም የመረጃ ምንጮቹ ገልጸዋል የተገደሉት ወጣቶች ፋኖ ናችሁ በሚል ነው እንግዲህ በሆስፒታል ውስጥ እየተገደሉት ብለዋል አሁንም ከፍኖ ሰላም ከተማ ወደ ቡሬ መውጫ ጫፍ ላይ የሚገኘው አዲሱ ጅምር ሆስፒታል አሁንም ካምፕ እንደሆነ ነው የሚገልጹት የመረጃ ምንጮቻችን በአካባቢው ያለው ውጥረት በአጠቃላይ ይህንን ሲመስል በአካባቢው ላለፉት ሁለትና ሶስት ቀናት ምንም አይነት የተኩስ ድምጽ እንደሌለ ነው የመረጃ ምንጮቻችን ይህንን ከፍኖ ሰላም ያደረሱን ወደ ሌሎች መረጃዎቻችን ስንሄድ በዚህ ምስራቅ ጎጃም ግንደ ወይንን ነው የምናገኘው ግንደ እንግዲህ ሰሞኑን ውጊያ መኖሩን በተከታታይ በኢትዮ ስናደርሳችሁ ነበረ እንግዲህ ሰሞኑን ከተገደሉት ውስጥ አብዛኞቹ ስራ ተቀብራቸው እየተፈጸመ መሆኑን የከተማ ነዋሪዎች ለኢትዮ ተናግረዋል በተለይ ሰፈረገነት ማይክሮ ማይክሮፋ ተብሎ በሚጠሩት አካባቢዎች በርካታ ያልታጠቁ ሰዎች መገደላቸውና ከነዚህ አካባቢዎች ብዙዎቹ በወዳጅ ዘመዶቻቸው አማካኝነት የቀብር ስነስርዓታቸው ተፈጽሟል ነው የሚሉት ግንደወይን በነበረው ሁኔታ የትምህርት ቤት ጥበቃዎች ጭምር ናቸው የተገደሉት እነዚህ እንግዲህ ትምህርት ቤት በመጠበቅ ላይ የነበሩ ሰዎችም ጭምር ተገድለዋለዋል የመረጃ ምንጮቻችን የግንደወይና ሁናዊ ሁኔታ ሲገልጹ በከተማዋ ዋናው አስፓልት ላይ መከላከያ አባላትና ሌሎች የመንግስት የጸጥታ አባላትን ስንመለከት በሌላው የከተማ አካባቢዎቹ ደግሞ የፋኑ አባላትን በብዛት ተመልክተናል ብለዋል ትላንትና ማምሻውን ውጊያ ሲደረግበት የነበረው አካባቢ ሌላው ቢቸና ነው ምስራቅ ጎጃም ከቢቸና ከተማ አቅራቢያ ላይ ኮርች ተብሎ በሚጠራው አካባቢ ትላንትና ከ9 ሰ እስከ 11 ሰዓት ለሁለት ሰዓታት የቆየ ውጊያ እንደነበረ የመረጃ ምንጮቻችን ገልጸው በዚህ ውጊያ ላይ የደረሰውን ዝርዝር ጉዳት ለማጠራት ና ለማረጋገጥ ግን በአካባቢው ያለው አስቸጋሪ ሁኔታ ይህንን እንዳላስቻላቸው ይገልጻሉ በተለይ ደግሞ አካባቢው ከከተማው ወጣ ብሎ የሚገኝ በመሆኑ በማንኛውም ሰው መረጃ ለማረጋገጥ አስቸጋሪ መሆኑን ነው የመረጃ ምንጮቻችን የሚገልጹት እንግዲህ በአጠቃላይ የአማራ ክልልን አሁናዊ ሁኔታ የተመለከተውን መረጃ ጠቅልልን ስናደርግ በዚህ ሰዓት በተለያዩ አካባቢዎች ውጊያ ስለመኖሩ ይገለጻል መንጃር ጎንደር እንደዚሁም ደግሞ ወደ ደቡብ ወሎ አምባሰል የተለያዩ አካባቢዎች ውጊያዎች ሲኖሩ የትራንስፖርት እንቅስቃሴውንም በተመለከተ ላለፉት አምስት ቀናት አገልግሎት ሳይሰጥ ቆይቶ የነበረው ከአዲስ አበባ ሸዋሮቢት ደሴ ያለው መንገድ ላለፉት ሁለት ቀናት ጀምሮ አገልግሎት እየሰጠ ሲሆን በሌሎች አካባቢዎች ግን ምንጃር ወደ ደብረ ብርሃን ከምንጃር በመጆ ደብረ ዘይት አዲስ አበባ የሚያመጣው መንገድ ግን ከአራርቲ ከተማ ተነስቶ ይህ አሁንም ዝግ መሆኑን ነው የሚገልጹት ጎንደርም ዛሬ ከደብረ ታቦሮ ወደ ያለው ትራንስፖርት እንደዚሁ መቆሙን ከወልደ ያደሴ ያለው መንገድ ትላንት ከሰዓት በኋላ ጀምሮ እንግዲህ ይሄኛው መንገድ በተለይ ለበርካታ ጊዜያት እንደዚህ የመስተጓጎል ገጥሞት አያውቁ ነበር ይህ መንገድም ትላንትና ሀይቅና አምባሰል አካባቢ ባሉት ተኩስና ውጊያዎች ምክንያት መቆሙን የመረጃ ምንጮች ገልጸው ዛሬ ግን በአካባቢ ያለውን ሁኔታ በተመለከተ እንግዲህ በሌላ የመረጃ ጊዜያችን እስክንመለስ ድረስ ይህ መንገድ ስለ አለመከፈቱ ማረጋገጥ አልተቻለም ሌላው እንግዲህ እንደ አዲስ ክስተቱ ነው የሚታየው ትላንትና መከላከያ ወደ ደላንታ ወገል ጤና ከተማ መግባቱ ነው እንግዲህ ይህንን በተመለከተ በዚህ አካባቢ ለረጅም ጊዜያት የፋኑ አባላት የነበሩበት አካባቢ መከላከያ መግባቱን የመረጃ ምንጮች ይገልጻሉ አጠቃላይ እንግዲህ ከአዲስ አመት በኋላ በተለያዩ አካባቢዎች ውጊያ ሲቀሰቀስ ይ የጎንደሩን ጨምሮ በተለይ ጎጃ ምስራብ ጎጃ ምራብ ጎጃም ሰሜን ሸዋ ምራብ ወሎ ሰሜን ወሎ የተለያዩ አካባቢዎች የነበረው ሁኔታ የምናስታውሰው ነው የሚሆነው ወልዲያ ከተማን በተመለከተ የመጨረሻ መረጃ ለመስጠት ወልዳያ ከተማ አቅራቢያ አሁንም ውጥረቶች ቢኖሩና ና የከተማ የባጃጅ እንቅስቃሴ ቢቆምም በአካባቢው ግን እስካሁን ድረስ የተለየ ነገር አለመኖሩ ነው የመረጃ ምንጮች የሚገልጹት በዚህ ምክንያት ከወልዳያ ወደ ደሴ ያለው የትራንስፖርት አገልግሎት ቆሞ የነበረው ግን ይቅርታ ከወልዲያ ወደ ቆቦ የነበረው የትራንስፖርት አገልግሎት ግን ዛሬ አገልግሎት እየሰጠ መሆኑን ተመልክተናል ሲሉ የመረጃ ምንጮች ይህንን አድርሰውናል እንግዲህ አማራ ክልል አካባቢ ያሉትን በተለይ ለሚዲያ የሚሆኑትን ወይ ደግሞ ለእናንተ ቢደርሱ ብለን የሰበሰብናቸው ናቸው መረጃዎች እነዚህ ነው የሚመስሉት በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ